ስሜ በእኛ ምክንያት እንዳይሰደብ እንዳይነቀፍ ኃጢአታችን በስቶ እንዳንጠፋ እንዳንቀሰፍ ጌታ ሆይ ምረቴ በእኛ ላይ ይብዛልን ያ የቀድሞ ክንድ ዛሬም ሰላም ሰላም እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ደህና ነኝ። እንዴት ናችሁ? ሁሉ ደህና ሰላም ነው? ወይን መካን ጋር ያኔ አሚና እግዚአብሔር ይመስገን በጣም ደህና ነኝ ሰላም ነኝ። እናንተ እንዴት ናችሁ? የቻናሌ ቤተሰቦች እህት ወንድሞቼ ታናሽ ታላቆቼ ሁላችሁም ሰላም ብያለሁ። የአምላክ ሰላምታ ይብዛላችሁ። እና እንዴት ናችሁ? ወዴት ወን ብንሮ ና ሚያምር ቦታ መጥተናል። ከዚህ እሺ ወዲማ አራማለ ወዲማ እና በጣም ሚያምር ሰፈር ነው። ከዚህ በፊትም አይታችኋል ግን ያኔ በማታ ነበር። አሁን ግን ትንሽ ፀሐይ አለ ማለትም ትንሽ ይታያል ማለት ያህል ነው። እና ይሄ መጫወቻ ቦታ ማለት ነው። ሀሪቃ ደስ አይልም? ሳሩ የራሱ የተፈጥሮ ሳር ነው። አርቲፊሻል ሳር አይደለም። ሳር ነው። አዎ ሳር በአረብኛ ሀሸሽ ይባላል፣ በአማርኛ ደግሞ ሳር ነው። አዎ አሚና ቸክባረች ችሎነሽ ዜና ይሄ መቀመጫ ምን እንደሚባል ይሄንን ገዝተናል። ልንቀመጥ ነው ለማለት ያህል ነው። ግን ይበርዳል። ሀሳን ምና ይንገን አደ ቤቢ ላብ መካንሰ ማል ቤቢ ላብ ለሱ ፍቃድ ምንም ባሻለኩ ውሃን ለማየት እየሄደ ነው። አይጠረም ሰ እነዚህ ሴቶቹ ሁለት ጊዜ ሁለቱ መንታዎች ናቸው። ግን የዚች አንዷ ሞታለች፣ አንዷ አለች። እነዚህ ሁለቱም ደግሞ እዛ ከአያቶቹ ጋር ከአያቷ ጋር ሁለቱም መንታ ናቸው። ሁለት ጊዜ እናትየ ሁለት ሴት ተከታታይ ወለደች ማለት ነው። ደስ ይላል። ለኛም እንደዚህ መንታ መንታ ይስጠን እንግዲህ አንዴ ወልደን እንድንገላገል ማለት ነው። አይሻልም? እንደዛ ያ ነው። ጣጣ ምናምኑ ቢበዛም መንታ ግን አስቸጋሪ ናቸው። መንታ መውለድ ሲያደጉ ትንሽ ደስ ይላል እንጂ በጣም ከባዶች ናቸው። እኛ ቤትም መንታ ልጅ መንታዎቹ ነበሩ። ስለዚህ ከብዳል። ግን እንደዚህ ሲደርሱ ምን ስሉ በጣም ያምራል። የዱባይ ባንዲራ ጨለማ ላይ እንደዚህ ያምራል ማለት ነው። ልዩ ነው፣ ልዩ ነው። እዚህ ጋ ማክስ ለብቼ ምን ብዬ አሁላችኋለሁላችሁ Mm-hmm.
ግን የኢትዮጵያ ይበልጣል፣ አይገርማችሁም? አሁን የተሰራ ከዚህ የኢትዮጵያ ይበልጣል። አቤት ረዝመቱ! ወደ ላይ እንዴት እንደሚረጫ አያቸው። ዋው! ሰማይ ሊደርስ ነው እንዴ! ሲያምር! በጌታ ደስ ሲል እንዴት ደስ ይላል መሰላችሁ! መቼም ብርድ ነውና ራስ በራስ መቅረጽ ነው። በቃ ምንም ማድረግ አይቻልም። ምርጫ የለም። እዛ ጋር ደግሞ የምታያቸው ድኩን፣ አሁን ግን ተዘግቷል። ጭስ ይወጣል ማለት ነው። ብኩር ነው በአረቦቹ፣ ብኩር ለእኛ ደግሞ ጭስ ነው። እንደዛ ቀረብ ሳደርግ ይኸው፣ አሁን ግን ተዘግቷል። ጭስ ይወጣል ማለት ነው። ከአምስት ሰዓት ወደ ስድስት ሰዓት አካባቢ ሰፈሩ ያጣናል ማለት ነው። ግን ኦሪጂናል አይደለም። ኢየሱስ ጌታ ነው። ወድቄ ነበረ በጨለማ እና ይህንን ይመስላል። ያምራል፣ ደስ ይላል። እንደዛ ነው ዱባያችን። ዱባይ ያማረ ሰው መጉብኝት የሚፈልግ ሰው በነጻ ማለት ነው። ጉብኝት በነጻ ምን የመሰለ ቦታ፣ ደማቅ የሆነች ቦታ እንዳለ በተራራ የተከበበች ሰፈር ማለት ነው። የእውነት እናውራ ቢባል ዱባይ ማለት ነው አብዛኛው ሰው ካለ ወይስም ቤት ካለ ይልቅ የሚበልጠው ያለ ምንድን ነው ታውቃላችሁ? በተራራና በአሸዋ የተሞላ ነው ግዛቱ። የግዛት ያለ መሬት ማለት ነው እንዳለ አሸዋና ተራራ። በስመ አብ! በዚህ አይነት ተራራ እኔ አላውቅም፣ አይቼም አላውቅም ሲጀመር። ግን ዱባይ በጣም ተራራማ ናት። ይሁን እንጂ ደስ ትላለች። በጣም ብልጽግና የሆነች አገር፣ የምታምር አገር፣ ሁሉም የሚመጣ የሚጎበኝበት የሆነ ሁሉ ነገር ምቹ ነው። ነጻነት ያለ የሆነት በጣም ነጻነት ያለች ሀገር የት ናት ብትባል ዱባይ። ማንም የሚመሰክር ነገር ነው። በቃ መብታችሁ ምናምኑ ብቻ ትንሽ የቤት ሰራተኞች ስትሆኑ ትንሽ ነገር አለ እንጂ በተረፈ እንደ ዱባይ ነጻነት ያለ ሀገር አለ ብዬ ተስፋ አላደርግም። ማንም ሰው ይሱን ይመሰክራል። ዱባይ በጣም ተወዳጅ እና በጣም ጥሩ ሁሉ ነገሩ ደስ የሚል ኑሮም ይሄ ያህል አይደለም። ብቻ ከዛ ወደ ላይ ሲከር ደግሞ ወደ ዋና ከተማ ሳይሆን ይሆናል አለቱ እና በጣም ደስ የምትል ሀገር ናት ዱባይ። በጣም የሚወዳት ምቹ የሆነች እኔን ከነ ጸባዬ ከነ ምኔ ሰብሰብ አድርጋ ይዛ ብዙ አመት ያኖረች ዱባይ ያደኩባት ጥርሴን ያወለኩባት ሀገሬ ዱባይ ትባላለች። ለእኔ ሁለተኛ ሀገር የት ነሽ ብባል ዱባይ ነው። በእውነት ከረዥም አመት ተቀምጫለሁ። ይሁን እንጂ እንደ ተቀመጥኩት አይደለም። ብዙ ቦታ አላውቅም። በነገራችን ላይ እኛ ከዋና ከተማ ይርቀናል። ዋና ዱባይ ለመድረስ ዋና ዱባይ ኤርፖርት ለመድረስ ከኛ ወደ እዛ ለመሄድ ያ ነው። ዞሮ ዞሮ በቤት መኪና ነው። ግን እስከ የሴት የምትነዳ ከሆነ እስከ አራት ሰዓት ሊሆን ውስጥ ይችላል። ካልሆነ እስከ ሶስት ሰዓት ነው። በቃ ወንድ የሚነዳ ከሆነ መንገዱ ክፍት ከሆነ በደንብ የሚነዱት ከሆነ ሁለት ተኩል
እንደዛ ይወስዳል። ካልሆነ እስከ 4 ሰዓት ይወስዳል የሴቶች ስነዱ ማለት ነው። እና ግን ቢሆንም ያው ነው እኔ አልሄድም። በነገራችን ላይ ግን እሄዳለሁ አንዳንዴ። ከዚህ በፊት ኮሮና ከመግባቱ በፊት አንዳንዴ ልንዝናና ምናምን ሲፈለግ አብሬ እሄዳለሁ ከልጆቹ ጋር ማለት ነው። አሁን ግን ሴቶቹም ትዳር ይዘዋል እና እንደዛ ነው። እኔ ዞሬ ጨረስኩ። እነሱ ገና አሁን እየዞሩ ነው። ይሄንን ዙሪያ እንዳለ ዞርኩኝ። እዚህ ጋር ሁለት ኢንዶኔዥያዎች አሉ። እና ዱባይ አይ ላቭ ዩ ዱባይ፣ አይ ላቭ ዩ ዱባይ። ኦኬ ዱባይ ዩ ሚ ዩ ሎቭ ሚ። ልጠይቅ ለዱባይ ማለት ነው። ዱባይ ዩ ሎቭ ሚ ኦ ኖ ሎቭ። እና ዱባይ እኔ ወድሻለሁ። እሺ ዱባይ ሁለተኛ ሀገሬ፣ ያደኩበት ብዙ ነገር የተማርኩበት ኮሌጅ የገባሁበት ከሰው ጋር እንዴት መኖር እንደምችል ብዙ ነገር የተማርኩበት ብዙ ጓደኞቼ ብዙ እህቶቼ ያፈራሁት ብዙ ነገር የተለወጣ ዱባይ መጥቼ በመስራቴ ነው። እና በጣም ደስ ብሎኛል። ዱባይ ምንጊዜም እወዳታለሁ። ለዱባይ ያለሽ ክብሯ የተለየሽ ነው። ዱባይ አይ ላቭ ዩ አይ ሚስ ዩ ሞር ዛን ሞር ዛን። እና ወንድ ድሮ አሜና ና መማፈሩ እና እንደዛ ነው እንግዲህ እንደዛ ሆነ። ምን ስጋ ምን ይመስላል? ተራራው ሻን ተራራው ነው የሚባለው። እስከ ዘፈን ነው አልችልም። በነገራችን እናንተ የቡና ሽታ ገባ። ይሄ ኮፊ አሚና ዋና ትዳሉ ሙዚማ ሰላም ዋ ትዳሉ ወላ ላዝም ዙዙ አለን ሻጥራ ዙዙ። እና አመሰግናለሁ ውዶቼ። እስቲ ያለን አስተያየት ምናምን በኮሜንት ውስጥ ጣል ጣል አድርጉ። ና ኦኬ ሾሸይ ብጤ እና ምን ላ ታሊ አለን ባድ ብግለብ ማፍታባ ኤክሰርሳይ ሰብብት ስፖርት ኦ በኢየሱስ ወደ ደነገጥኩሳ። ሰላም ሰላም፣ እንደገና በድጋሚ ማለት ነው። መጫወቻ የልጅነት ትዝታ ያላችሁ እስቲ ኑ እንጫወት አብረን። ምገፋ ሰው የለም እንጂ ብቻ አልችልም። እኔ ደግሞ ብቻዬ መጫወት ወይ እናቴ ብቻዬ መጫወት አልችልም። ብቻ ደስ ይል ነበረ የሚቀርጸኝ ሰው ቢኖርልኝ። አሚና ተአሊ አናማ አረብሩ አለ አብ ከዚያ ጉምዘ
Kulu makan kan ya makan hadikat zaman. Ya kan ini jenis yang pernah atas gifu makan. Ya lah geli, hai hai. Yes, yes, tibi? Minna tibi? Miskin lah, hot. Hot, arkab, arkab, arkab. Sabir ana bisa. Hati. Tiba hini? Sabir. امسك امسك يدي هذا يلا لعب شاطره انت كتكوتة يا كتكوتة ريال قالك الريال امينه ها بتزه بتربش يعني قومي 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 انا ما اشوف امبا dari mana mbak هذا بيبي يا صغير لا عندكم نو نتشاوت اندزي سلام انا جن يا مرا ما برات يالله نقبات وديقي نبر ما نو امي غفا سو يلم سو ياسفلغال جدي فال نتشاوت وجي منا من دمو يهنن يمسلال የልጆች መጫወቻ ቦታ ነው። እዚህ ጋር አለ የኛ ቤት ልጆች። እኛ ቤት ልጅ የለም ግን የሴትያ ዮ ስፒክ የሴትያ የእህቷ ልጆች ናችሁ። ስለዚህ እኔ መጣሁ። አምርም ግን በእውነት ቦታው በጣም ነው የሚያምረው። በተለይ በቀን ሲሆን ትንሽ ሁሉ ነገር በደንብ ይታይ ነበር። የኛ በሰት ያገነዛ ጭጋ የተጋነ ያለች እዛ ጋር ትታያለች። ያ እዛ ጋር እዛ የተጋነ እቺ እቺ ትቁር ነው። አቤት አቤት አልተጋነ እኔም እዚች ጋር ልጫወት ነው። መጫወቻ ቦታ ነው። ሆዲማ የላይሮ ማክስ ለብሰናል። የላይሮ ኢዶ መካን ሾያ ጋዲ ሰርቪስ ኢዶ መካን ያለ ብንዶ ማትቤራ የአነት ቦታ በጣም ነው የሚያምረው። እስቲ ነው ኖ ላስጎብኛችሁ። ዱባይ ዱባይ ለጉብኝት የምትመጡ ሰዎች በነጻ የነጻ ጉብኝት ተጀምሯል። እንዳለ ተራራ ነው ይታያል። ተራራ ናቸው ተራራ ነው ብቻ አይታይም። ተራራ ነው ዙሪያ እንዳለ ተራራ ብቻ። እውነትም ነው ባለፋ ማን ነበረች የሆነ ልጅታ ኮርፈካን ተራራ ብቻ ነው ያለችው። የእውነትም ተራራ ብቻ ነው። ምክንያቱም የእውነትም ተራራ ነው። ሁሉም ዙሪያ እንዳለ
ተራራ ብቻ ነው የተከበበች እዚህ መሃል ላይ ያለች እና ያኛው ደግሞ ትልቅ የፎቅ ምንድነው ይታያቻለ እና ስሜ በእኛ ምክንያት እንዳይሰደብ እንዳይነቀፍ ኃጢአታችን በስቶ እንዳንጠፋ እንዳንቀሰብ ጌታ ሆይ ምረቴ በእኛ ላይ ይብዛልን ያ የቀድሞ ክንድ ዛሬም